የሐረር የሃይማኖት ተቋማት ጉባኤና የሐረሪ ክልል ሰላምና ጸጥታ አስተዳደር ቢሮ በጋራ ባዘጋጁት የውይይት መድረክ ላይ የሃይማኖት አባቶች ለግጭትና ለውከት መነሻ ሊሆኑ የሚችሉ ጉዳዮችን ከወዲሁ በመገንዘብ በዓለም ቅርስነት የተመዘገበውን የጥምቀት በዓል በሰላም እንዲከበር የሁሉም ሃይማኖት ተከታዮችና ባለድርሻ አካላት በትብብር መስራት እንዳለባቸው አሳስበዋል። ያምናው ችግር የት ጋር እንደሆነ ተነግሯል። እኛም አይተናል። በሀገረ ስብከት በክቡር ስራ አስኪያጃችን ሰብሳቢነት ለመስቀል አይተናል። ችግሩ የት ጋር ነው የሚለውን ባንዲራ የተባለውን ባለፈው ለመስቀል አይተን ያ ነገር እንዳይከናወን በወጣቶቹም ላይ ስራ ተሰርቷል። ለመስቀል ያ ነገር አልተከናወነም። ጥሩ በዓል ተከብሯል። ለመስቀል ይሄ ታይቷል ማለት ነው። ራሳችን አይተናል። የትጋኖ ችግሩ ስንል አብዛኛው ወጣቶች ጋር ነው የነበረው። በሀገራችን ኢትዮጵያም ሆነ በሐረር ሁሉም የራሱን ሃይማኖት አክብሮና ተፋቅሮ ለዘመናት የኖረ ህዝብ መሆኑን ያወሱት ተወያዮቹም በተለይም የሰላም የፍቅርና የመቻቻል ከተማነት ማዕረግ በዓለም አቀፍ ደረጃ በተሰጣት ሐረር ውስጥ ሃይማኖትን ሽፋን አድርገው የተከስቱት ሁከቶች እንግዳና የክልሉን ነዋሪዎች ገጽታ የማይገልጹ ናቸው ያሉ ሲሆን መጪው የጥምቀት በዓል በሰላም እንዲከበር ወጣቶች ላይ ትኩረት ተሰጥቶ ሊሰራ ይገባልም ብለዋል። አምና የተከሰተ ድርጊት ዘንድሮ እንዳይከሰት ያዘጋጃችሁ ዝግጅት የሚያበረታታ ተጠናክሮ ሊቀጽል የሚገባው የእምነት አባቶች ተግባብታችሁና ተራራርታችሁ ከሰራችሁ ያለምንም የጸጥታ መዋቅር ያለምንም የጸጥታ አካል ማክበር መስገድ ታቦታችሁን አውጥታችሁ ማስገባት ትችላላችሁ። ይህ ባለመደረጉ የተደረገ ክፍተት ነው። የሐረሪ ክልል ሰላምና ጸጥታ አስተዳደር ቢሮ ምክትል ኃላፊ አቶ ዲኒር አህመድ ባሉን ያለምንም የጸጥታ ችግርና ስጋት ለማክበር የሚያስችሉ የቅድመ ዝግጅት ስራዎች በተሟላ ሁኔታ እየተደረጉ መሆናቸውን ጠቅሰው ለዚህም ባለድርሻ አካላት በትኩረት እየሰሩ ናቸው ብለዋል። ሁሉም የራሱ ባል አድርጎ መከበር እንዳለበት የተናገርንበት ሁኔታዎች ነው ያሉት። ስለዚህ እናንተም ከወዲሁ ሁሉም የሃይማኖት አባት ተቋማት በዚህ ጉዳይ ላይ ተነጋግሮ ተተማምኖ ወደ ታች ወርዶ ህብረተሰቡን የማስተማርና ችግር እንዳይፈጥር በተለይ ወጣቱ ከጸጥታ አካል ጎን በመቆም ችግሮች እንዳይከሰቱ የባለፈው ላይ ትምህርት ወስዶ ምንም ያለ ምንም ስጋት በዓሉ እንዲከበር ሁሉም በሰላም ወጥቶ በሰላም መግባት እንዳለበት የእናንተ ሚና ከፍተኛ ነው ማለት ነው። ለሁከትና ረብሻ መነሻ ሊሆኑ የሚችሉ ጉዳዮችን ከወዲሁ በመገንዘብ ባሉ ላይ እንዳይንጸባረቁም የውይይት መድረኩ ተሳታፊዎች መግባባት ላይ ደርሰዋል።